sakiza ho balo afumakfati estakatao anuamita tubuzu leje bibatelimi zinuzazu ahongem yemaayet akmo sikalil burra mil neger ayjo meseli yemaayet burra partono miawo kuchenya anagren berna zuranya zarenya wakenya Soy cada moco y era lindo casi me dele la tafata le era su cada vez que vi se vas vio tengo tu tafata en el puto nunca falta ni que ni la falta capar no Salam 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 familyoch indinachu zari mengidi comment lay betayekachu meseret ngidi tekesichallo qene bagarinya ilal ngidi afla muqet react argibet you got the best rap song out right now the best rap out in the game right now man ilal sulayna qetayo demo user nati take manam neger አረ ገና ከመጀመሩ ዲስ አደረገው አት ድሪል ቦይ ካማን ነው ዲስ ያደረገው wait a minute who are you ምን ነውናል ለቻናሉ አዲስ ከሆኑ ግን ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ ቀጥታ ወደ ቪዲዮ yeah ምንድነው? አረ ሌላ ታሪክ አፍላ ሙቀት ትቻለሽ እዲ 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 ያልጠበቁት ፍሎን ይገባው ማለት ነው ረጋለና ወይሶን ካርማቆ የለሊን ካቲ ምንደሌላ ተፋታለ የራስ ከታስ ከብይ ሰበስብዮት መንግት ተፋታነ ቁጥርን ከፋታነ ከሊላ ለፋት እንደሰርናሉንም እንደቀናሊ ደምግና አንተ ከተናለች ዘይ ሁሉና ነም ታሪክራት አንፈለች ንግራቦሉን ቀደም ሙሉ ማላፊኖ እንደደፈው ሚናገራት እስከ ሰማይ ሙላን ጃፍ ላይ ሰንተም ወቀኝ ግራት ፊምሽ በግራስ ትም ሰናይ ዶለድም ምንም አይፈረጥም ምንታይ ሰነጠቅ ምንም ያልብቆረጥም ሳይወታስ ገማጣቀን ገና ስትጣ ነሰው ልጅ ጣፍን ታሁን ከሙሉ ይስጣ ብዙ ከጀመር ቆየ የርሚን ትርጉም ፈታ ጀመር ፈንትካስ ተጣ ጫረሳ ቀርመለ በሰመመላይ እንሳፈፋለሁ ሶሪ አንተ ነው ማለት እኔ ይሄኛውን ብቻ ነው የሰሙት ማለት ነው አሪፍ ነው ፍሎ ቢቱም እናንተ መችቶኛል እና የሆነ በጣም ፈጠነብኝ ለመስማት የሆነ ግጥሞቹን ለሚያስፈልጌ ነበር የሆነ ደጋግማችሁ የምትሰሙት ሙዚቃ አለ እንደሱ ነገር ሆነብኝና እስቲ ለመስማት ሞክራለሁ ግን የሆነ ላይ በሰመላይ መስጠለው ያጎረበታው ተቃንቶሩ መልወሳስብ ለሊቀንጥሩ መነሳታ ለሞትንም ሽሩ ይታገሉታል እንጂ አይታገሉትም ሁሉም የራሱ ድላል አይሻሙትም ኦኬ ይታገሉታል እንጂ አይታደሉትም ሁሉም የራሱ ድላል አይሻሙትም እዚጋ በቃ ትክክለኛ አባባል ነው እዚጋ በቃ ይታገሉታል እንጂ አይታደሉትም ለጄ ቢራሽ የሆነ ሰዓት ላይ ብሏል እና የሆነ ነገር ከተሰጣችሁ በቃ ከላይ ነው በቃ ተቀበሉት ይታደሉታል እንጂ አይታገሉትም እዚህ ጋር ተመችቶኛል ሞትንም ሽሩ ይታደሉታል እንጂ አይታገሉትም ሁሉም የራሱ ድላል አይሻሙትም 50 ዓመትም ቢሆን የትሜድም አምላክ ነኝ ያለው መቼም አይቀርም አፍለው እንደ ከባድ ድሮስ ማንችሎት ስሰቱ ሙቀት አለው እንደ እንፋሎት ደናፈኩን ከተንፋልኩን በልዩ ክሎት እስቲ ሞቅ ሞቅ የታለ ሰፖርት መሮጣ አለብኝ ሞቅ ሞቅ አፕሼት እያደረግንሽ ነው እስካገኝ መላ Yeah, I'm home back in Dara school is in my Baby, I'm out of here Cool, I'm out of here now Cool, for two and a key ኦኬ ደረስኩልሽማ በይመርቂ ሁሉም ያንቺ ነው ቁልፎቹን እንኪ ላይክ ሰክሰስ ላይ ምናም ደርሶ በቃ ደረስኩልሽ ብለ የሆነ ለናትስ ታርክ ደስ ይላልና በቃ ቁልፍ እየሰጣት ነው ንያ አስረከበ ምናም ማለት ነው የቤቱን የመኪናው ምናም አሪፍ ነው ተመችቶኛል ሰንቲ ወደኩኝ እስቲ ገምጪ ሰንቲ
ያነሳ አንድ ጀምሪ ነገ ተር ነው ዛሬ ጀምሪ ነገ ቀሪ ነው ዛሬ ጀምሪ በሰማይ ላይ ሳፋለሁ አምላክስ ከበል መስቁጥራለሁ እንዲያ በዛው በረከቱ ነው አዲስ ነው ላይ መችል እንዳለሁ ሲቪ ሻለይ ስናልም ድሩ ያጎረበጣው ተቃንቶ ኑሩ መኖሳስብ ላሊቀንጥሩ መነሳት አለ ሞትንም ሽሩ ዋው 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 ብለናል። አፍላ ሙቀት ይላል እንግዲህ ወደ ሬቲንግ ስንሄድ በጣም ተመችቶኛል የሆነ ለየት ያለ ፍሎ አለክ አሪፍ ነው ታለንትድ ነው የምታድግ ልጅ ነህ እና ቢቱ ተመችቶኛል ግጥሙ ባይዘው በጣም ተመችቶኛል ፍሎ ለየት ያለ ነው ተመችቶኛል እኔ ለዚህ ቪዲዮ ከ10.4 ሰጥቻለሁ አንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ ወደ ቀጣይ ቪዲዮ እንሄዳለን ቦይካ ድሪል እንግዲህ ወንድ አይደለህ ይላል ያው በራሱ ቻናል ይለቀቀው 17 ሰብስክራይበር ነው ያለው ከአምስት ቀን በፊት ነው 627 ጀማሪ ናት ቦይካ እሺ እስቲ ገና ከመጀመሩ እንግዲህ አሁን ነው የጀመረው አዲስ ቻናል ነውና አዲስ አደረገ ብሏል እስቲ ማንን እንደሆነ አብረን እናያለን ቡራ ወን የሆነ አጀማመሩ ድምጹ ምናን የቡራን ይመስላል ማሞስ ነካ አይከረልን ከፋት በቀደም ለኩሽኩሳ የለተም ሙዚ ከፋት አረጀው ለተም ሰፈሪትም ነው ተፍሻ ለራሱ ነው የለተም ፈንትሪ መላምቱ ለይበት ኩሉኛ ጅግነት ወሬ ብቻ በዚህ ኦኬ ዋርኖ ጀመው ነክቶ ለቀመሰው ሬት ነው ምናምን ነገር የሆነ መራር በቃ መሬ የሆነ ጀማ ነው እና ይሄ ቢያንስ ይሻላል አሁን ቅድም ያየነው ባለፈው እንትን እየሰራ ነው እንትን ቪዲዮ ላይ እንትን ነው ማለት የሰው ቪዲዮ ምናምን የሚያስቀቡት የሰው ቪዲዮ ከምታስቀቡ እነዚህ በላይሪክስ ምናምን ኤዲት ያደርጋችሁ በካብከት በሰሩ አሪፍ ነው የሆነ ግጥሙንም ሰው ይረዳዋል ምናምን ሰማይስቲ ምን ይታያል ከላይ ሳላደርስ ወደ ሰማይ ከም ቻተም ድላይ አልሰንደሪ ነው አየርኩ በብረት ቢላው አንዱ ተገኝቷል አንዱ ተገኝቷል ጋይሶች ሊል ቡራ ነው እንግዲህ ዲስ ያደረገው ቦይካ ከሊል ቡራ ጋር ነው እንግዲህ ቢፍ ያለው እስከ ሊል ቡራ ሚል ነገር አይጆ መሰለኝ አረ በለው ልጄ ቢበልጣል የሚል የሚንጻዙ እና ይሄ እኮ ሪያሊቲ እኮ ነው ልጄ ቢኮ አሪፍ እየሰራ ነው የማየት አቅም ነው ቀጥታ በቃ ሊል ቡራ ላይ ነው ፎከስ ያደረገው ሳስበው ወሬ ብቻ በዚህ ሰውነትህ የሆነ ስላቾ ነግብዳ ነው ምናን ሰውነት አለው መሰለኝ ሊል ቡራና ወሬ ብቻ በዚህ ሰውነትህ ፎከስ ያደረገው ሊል ቡራ ላይ ነው ሲመስለኝ
ቦይካ ወንድ አይደለህ ይላል እንግዲህ ሪልቡራ ላይ ነው ፎከስ ያደረገው ሪልቡራ እንግዲህ ምላሽን ተጠብቃለን ወደ ሬቲንጉ ሲሄድ እንግዲህ ጀማሪ ነው እንደ ጀማሪነቱ አሪፍ ነው ምንም አይልም ፍሎን ትንሽ አስተካክለው የሚቀሩ ነገሮች አሉ ቢቱን ያው ያንተ አይደለም መሰለኝ እንደዚህ ዳውንሎድ ያደረጋችሁ ምናምን ባትጠቀሙን ይመክራለሁ በራሳችሁ ምናምን እንደዚህ ወይ ብታሰሩ ምናምን አሪፍ ነው ሌላው ፍሎ ያው ተመች ትንሽ ምንም አይልም ፍሎ ምናምን ብቻ ባጠቃላይ ዲስም ያው ብዙ በጣም ዲፕ ገብቶ ምናምን እንዲሰላረገም ከላይ ከላይ ነው እንት ያለው ለዚህ ቪዲዮ ከ10 7 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ